አብነት ኃይሉ እባላለሁ። የሀዋሳ ልጅ ነኝ። እዚህ ቤት ውስጥ ሶስት ነው ያለ ነው፣ የኔና የኔ ታናሽ ወንድሞች አሉ። ያሉትን የህይወት መንገዶች ገና ከልጅነቴ ነው መጋፈጥ የጀመርኩት። እኔም ስለሆንኩኝ ታላቅ ችግሮች ነበሩ። ያው እናቴ ብትዋልም ስለሆነች ነገሮችን መቀበል የጀመርኩት ገና እርሊ በሆነ እድሜ ነው፣ ከሰባት ዓመት ጀምሮ ብዙ አይነት ነገሮች ለማደግም ቤተሰብ ለመርዳት ብዙ ነገር አለ። እውነት ለመናገር ቤተሰቤንም በመሸከም ነበረ። በመሸከም ማለት እውነት ለማውራት ሸንኮራ ሸጬ ገበያ ውስጥ ተላልኬ የሰዎች እቃ በመሸከም ከገበያ እዚህ ትልቅ ሀዋሳ ውስጥ ትልቅ ገበያ የሚባል አለ እና ያችን ያገኘኋትን ነገሮች ደግሞ ወደ ቤት ይዤ በመምጣት ለእናቴ በመስጠትም ትምህርቴን እስከ አምስተኛ ክፍል ኮምቦኒ የማታ ተማርኩ። ቅድም ነገር ያለው ትምህርት ቤት በማጽዳት ከዛ በኋላ ከስድስተኛ ክፍል ሲሆን ታቦር ትምህርት ቤት መጣሁ። ስለዚህ ታቦር ትምህርት ቤት ታቦር እስከ ስምንተኛ ክፍል ተማርኩኝ። ከዛ ደግሞ ታቦር ሀይ ስኩል በብዛት የምንማረው የምስኪን ድሃ ልጆች ምንም የሌላቸው ያለ ክፍያ ማለት። የእኔ ትንሽ ለየት ያደረገው የማታ ተማርኩኝ እስከ አምስተኛ ክፍል ድረስ። ያው ጥንካሬዎችንም እንድታይ ይሆናል። በዛ እድሜ እኩይ ማለት ልጅ ነኝ። አንዳንድ ጊዜ እንዲሁም ማንቀላፋበት ጊዜ አለ። እስከ ሁለት ሰዓት ነው የምማረው እና ከምማረው ይልቅ የምተኛበት ጊዜም ሊበዛ ይችላል። ቀን ሰርቼ ነው ከዛ ማታ ገብቼ የምማረው እና እስከ አምስተኛ ክፍል የረጅም ቀጫጫ ነኝ እና ነጮቹ ሞዴሊስት እንድሆን ይፈልጋሉ፣ ፋሽን ህይወት ውስጥ እንድገባ ማለት ነው እና አብዛኞቹ ልክ ሲያዩ አንቺ መማር አለብሽ ሞዴሊስት የሚማር የፋሽን ኢንዱስትሪ መቀላቀል አለ። ሞከርኩት እኔ ሞከርኩኝ። በተወሰነ ግን ተሳክቶልኛል ማለት አድርጌያቸዋለሁ። ይበልጥ ግን ጥሩ የሆነልኝ ሀዋሳ ላይ ሚስ ሀዋሳ የተዘጋጀ ጊዜ 98 የዛ ነገሩ አወጣልኝ ማለት ጥሩ አረገልኝ ማለት ነው እንጂ አዲስ አበባ ነበረኝ በብዛት እንዲያውም ጫማ ስለሌለኝ ማለት ነው። የባህል ሲሆን ጫማ አይፈልግም። ገብቶሃል? እና የባህል ነበር መስራት የምፈልገው ጫማ አይታይብኝ ማለት ነው። አብዛኛው ሰው ጥሩ ነገር ነበረው ለእኔ በጣም ሀዋሳ በጣም ስለዚህ ጥሩ ጊዜ ነበረ። ሚስ ኮንጂናሊቲ ተባልኩ። ቶፕ ቴን ውስጥ ገብቼ ማለት ነው ሚስ ኮንጂናሊቲ ተባልኩ። ደስ የሚል ጊዜ ነበረ በጣም ከመምህራኖቼ በጣም ብዙ ሰራዊት ፍቅሬን ሀያት በጣም እጅግ በጣም ትልልቅ የአዲስ አበባ አርቲስቶች በነበሩበት ቦታ ያንን ነገር ማግኘት ትልቅ ነገር ነበር። ምክንያቱም ነግሬሃለሁ መነሻ የለኝ ማለት ነው። ትዳር ውስጥም ከመግባቴ በፊት ጥሩ ማለት ያቺ ሴፐር አጥቼ ያደግኩ ልጅ ያቺ ብዙ ችግሮች ያሳለፍኩ ልጅ ከመኪና ቀይሮ መንዳት ጥሩ ስራዎችን ከተማ ውስጥ መስራት ያው ምሳሌ ብሎ እንደሚሉኝ ብዙ ሰዎች ሀዋሳ ላይ ህይወቴን በብዙ ነገር አስተካከልኩት። በጣም መንሱ እግዚአብሔር ረዳኝ እና የተሻለ ህይወት ውስጥ ያው ያቺ ድሃ ልጅ ተቀይራ ከባለ ሀብቶች ጋር በትንሽ የስራም ቢሆን ገብቶሃል አይደለ መታየት መቻል ማለት ትልቅ ነገር ነበር። ድህነት ሸሽተ ትዳር ውስጥ መግባት የለብህም። ግን ባለቤቴም አይደለም ነገሮችን ሶልቭ ያደረገልኝ ቢሆንም የተወሰነ መነሻ የሱ ነበረ። ጥሩ ሰውም ነበረ እና የጸጉር ቤት ነበረኝ፣ የመኪና ማከራያ እንደዚህ እና ጸጉር ቤቱን እና የመኪና ኪራዩን ደግሞ አቆምኩኝና ሀዋሳ ላይ ሲመጣ ሀዋሳ ላይ ምን አለ ሲባል የባህል ምሽት የለም። የባህል ማለት ሀዋሳ ትልቅ ናት አይደለ? የባህል ምሽት እንደዚህ የሚያስደስቱ ብዙ አልነበረም። ቤቱን ቶታሊ የባህል ምሽት አዝማሪ ቤት አደረግኩት ማለት ነው። አሁን ለገጠሙ እያንዳንዳቸው ፈተናዎች ልጆቼ ስላሉ ነው የበረታሁት። ምክንያቱም ከሀያዎቹ በታች ሆነ ፈተናዎች ሲመጡ እንደምታልፍ ብዙ ጊዜ ተስፋ ብዙ ነው የሚሆነው እይታዎች ብዙ ስለሚሆኑ ማለት ነው። ሰላሳዎች ውስጥ ነኝ አሁን 36 ዓመቴ ነው እና በዛ ህይወት ውስጥ አሁን ደግሞ ልጆቼ ነው አለው። ስለ ትዳሬ ማውራት አልፈልግም። አሁን ምንም በቃ ልጆች አሉኝ፣ አምስት ልጅ አለኝ። ጸጉር ቤቴ ብዙ ሰራተኞች ነበሩ የነበሩት። ገብቶሃል አባይ? ጸጉር ቤት ነበረኝ፣ ከዛን የባህል ምሽት ነበረኝ። ከዛ በኋላ እንደገና ኮንሰርት አዘጋጅ ነበር ከሀይሌ ሪዞርት ጋር በመሆንና
ብዙ ነገሮች ኤንጆ ነበር ይልኳል ኤንጆ ደ ጉድ ሳማሪታን የሚል ሳማሪታን ፓርስ አይደለም ባለው ደ ጉድ ሳማሪ መልካሙ ሳምራዊ በሚል ወጣቶችን በማደራጀት የተለያዩ የሰው እጅ እንዳያዩ ራሳቸውን እንዲችሉ እኔ ምንም ድጋፍ ሳላረግ የመነሻ ብቻ ተወሰነ ነገር አድርጌ ከየሰው ቤቱ ቆሻሻ እየሰበሰቡ እንዲጥሉ እና የሚያገኙትን ሳንቲም እንዲጠቀሙ እንደዛ አይነት ነገር ከፍቼ ነበረ እና እናቶችን ረዳ ነበረ።